በፌደራሉ መንግስትና በዋት ኃይሎች መካከለ የተካሄደ ጦርነት በሁለቱም ኃይሎች መካከለ በርካታ የሰባዊ መብቶች ጥሰቶች ሲፈጸሙ እንደነበር በተለያዩ የሰባዊ መብቶች ተሟጋቾች ድርጅቶች በሚወጡ ሪፖርቶች ሲገለጽ ቆይቷል። በጦርነቱ ወቅት ከተፈጸሙ የሰባዊ መብት ጥሰቶች ባለፈም የጦር ወንጀል መፈጸማቸው በእነዚሁ ተቋማት ተገልጿል። ከሶስት ወራት በፊት ሮይተርስ ይዞት በወጣው ዘገባው የአሜሪካ መንግስት በጦርነቱ ወቅት ሁለቱም ተፋላሚ አካላት የጦር ወንጀል መፈጸማቸውን አስታውቆ ነበር። በዘገባው ላይ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ በተቀሰቀሰው ግጭት ሁሉም ወገኖች የጦር ወንጀል መፈጸማቸውን በመቶ ሺዎች የሚቆጠሩ ለረሃብና ሚሊዮኖች መፈናቀላቸውን ገልጸው ነበር። ከጦር ወንጀል ባለፈም በኢትዮጵያ ላይ እየደረሱ ያሉ የሰብአዊ መብት ጥሰቶች መኖራቸውንና ይህንን አስመልክቶ የአሜሪካ መንግስት ለኢትዮጵያ ሲያደርግ የነበረው እርዳታ ላይ ማዕቀቦችን መጣሉን ገልጾ ነበር። በዚህ ጦርነት ሳቢያ ከቀያቸው በመፈናቀል በመጠለያ ጣቢያዎች ለሚገኙና እርዳታው ለሚያስፈልጋቸው ዜጎች በአሜሪካ ህዝብ ድጋፍ አገልግሎት የሚሰጠው የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ እንዲሁም በዓለም የምግብ ፕሮግራም የሚቀርቡ የምግብ እርዳታዎች ከታለመላቸው ዓላማ ውጭ ውለዋል በሚል እርዳታውን ማቋረጣቸው ይታወቃል። ኤጀንሲው እንደገለጸው የምግብ ድጋፉን ማቋረጡን ተከትሎ በኢትዮጵያ ያለው ሁኔታ እጅግ አስፈሪ መሆኑን ጠቅሶ በእርዳታው ከፍተኛ ስርቆት ምክንያት ከሀገሪቱ ህዝብ ውስጥ 1/6 የሚሆነው ለአደጋ መጋለጡን አመልክቷል። ይህ በእንዲህ እንዳለም የአሜሪካ መንግስት በኢትዮጵያ ያለው የሰብአዊ መብት አያያዝ መሻሻሎች እንዳሳየ በመግለጽ ለኢትዮጵያ በሚያደርገው እርዳታ ላይ ጥሎት የነበረውን ማዕቀብ ማንሳቱን ገልጿል። ፎሬን ፖሊሲ የተባለው ድረገጽ ሰኔ 22 ቀን 2015 ዓ.ም ይዞት በወጣው ዘገባ የባይደን አስተዳደር በኢትዮጵያ ከባድ የሰብአዊ መብት ረገጣዎች እየተከሰቱ አለመሆኑን በመግለጽ አሜሪካ የምታደርገውን የኢኮኖሚ ድጋፍ እንደምትቀጥል አስታውቋል። ምንም እንኳን ሂውማን ራይትስ ዎች ከአንድ ወር በፊት ይዞት በወጣው ሪፖርቱ የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ ቢፈታም አሁንም ድረስ ምዕራብ ትግራይ ሲል በጠራው አካባቢ የሰብአዊ መብት ጥሰቶችና የዘር ማጥፋቶች እየተፈጸሙ መሆኑን ገልጿል። ኢትዮጵያ ያለው የሰብአዊ መብት ሁኔታ ጦርነቱ ካቆመ በኋላ በከፍተኛ ሁኔታ ተሻሽሏል ባይ ነው። የመብት ተሟጋች ድርጅቶች የባይደን አስተዳደር በኢትዮጵያ ያለውን ግጭት አስመልክቶ የወሰደውን አካሄድ ነቅፈውታል። አሜሪካ ያሳለፈችው ውሳኔ በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ እንደተባለው መሻሻል አሳይቶ ሳይሆን ኢትዮጵያ ፊቷን ከምዕራባውያኑ ላይ በማንሳት እንደ ብሪክስ ያሉ ተቋማት ጋር ህብረት ለመፍጠር በኢትዮጵያ ላይ ያላትን የበላይነት ሊያሳጣት ይችላል በሚል ስጋት መሆኑን ጉዳዩን አስመልክቶ አሻሚ ያነጋገረቻቸው የፖለቲካ ሳይንስ መምህሩ ደጉ አስረስ ያስረዳሉ። በአንድ በኩል የእርዳታ እህልም ተሰርቋል ተብሎ በሌላ ጊዜ ሰብአዊ እርዳታ ለማድረግ እንቸገራለን ሪፖርት ተደረገ ይገባል። ያ ከሆነ ደግሞ የኢትዮጵያ መንግስት ያንን ጫና ተከትሎ እዚያ ላይ እንዲደርስ ማያደርግ ከሆነ ትግራይ ላይ ወይም ደግሞ ሰሜን ኢትዮጵያ ሆነ ባለው ላይ የሰብአዊ ማድረግ ችግር የሚፈጥር ከሆነ ይህን ማንሳት እንደ ቅድመ ሁኔታ ወስደውት ሊሆን ይችላል። ሁለተኛው ምናልባት መላምት ሊሆን የሚችለው በእኔ እይታ አሁን ችግር ባለበት ወቅት የኢትዮጵያ መንግስት ከቻይና ከራሽያና ከብራዚል ላይ በተለይም ደግሞ የሁለተኛው ዓለም ተብሎ በሚታወቁት ላይ አባል ለመሆን ማመልከቻ አስገብታለች። ይሄ ከሆነ የኢትዮጵያ አቅጣጫ ምዕራባዊ ዓለም ወደ ሌላኛው ላይ የመዞር ሁኔታ የአሜሪካን የምስራቅ ቀንድ ጥቅም የሚነካ ሆኖ ከተገኘ ያንን ቅድመ ሁኔታ ወይም የሰብአዊ ነገሮችን ወደ ጎን አድርጋ ኢትዮጵያን የመመለስ አዝማሚያ የሚታይበት ይመስለኛል። የአሜሪካ መንግስት መጀመሪያውኑም ማዕቀቡን ሲጥል የነበረው የፌዴራሉ መንግስት ከህወሓት ጋር ድርድሮችን እንዲያደርግ ጫና ለማሳደር እንደነበር አስታውሰዋል። አክለውም አሜሪካ ትኩረቷ የሰብአዊ መብት አያያዝ ቢሆን ኑሮ ኢትዮጵያ ውስጥ አሁን ላይ ከመቼውም ጊዜ በበለጠ የሰብአዊ መብት ጥሰቶች የሚፈጸሙበት መሆኑን ለመረዳት ዓለም አቀፍና ሀገር አቀፍ የሰብአዊ መብት ተሟጋች ድርጅቶችን ሪፖርት መመልከት እንደሚቻል ገልጸዋል። በኢትዮጵያ ልክ ካየነው የትኛውም ቦታ ላይ የሰብአዊ መብት ጥሰት እየታየ ነው። አማራ ክልል ላይ፣ ኦሮሚያ ክልል ላይ፣ ደቡብ ላይ፣ አሁን የትኛውም ቦታ ላይ በኢትዮጵያ ከአዲስ አበባ ጨምሮ ማለት ነው። ቤት እየፈረሰ ነው። ክረምት ሲመጣ ማደሪያ እያጡ ነው። ጭራሽ ከአዲስ አበባ ወጥቶ ወደ ሌላ ቦታ እየሄዱ እየተንገላቱ ነው። እዚህ የበለጠ የሰብአዊ መብት ጥሰት የለም። የኢትዮጵያ መንግስት ከመቼውም በባሰ ሰው ተረጋግቶ እንዳይኖር እያደረገ ነው። ዋናው አሁን እንደውም የሰብአዊ መብት ጥሰት ገበሬው በሚያመርትበት ጊዜ ማዳበሪያ የለም ብሎ ማቅረብ፣ ይሄ በጣም በአቅራቢ ችግር እያመጣ ባለበት ሰዓት የሰብአዊ መብት ጥሰት የለም ማለት ቀልድ ነው በኢትዮጵያውያን ልክ ላይ። በእርግጥ በአሜሪካ ያንን ማዕቀብ አደረገች አላደረገች ለኢትዮጵያ ምናልባት የሚያመጣው እገዛ ካልሆነ ድረስ ያንን ጥሰቶችን ማስተካከል ያለበት የኢትዮጵያ ሕዝብ በራሱ ተደራጅቶና ታግሎ ነው። የኢትዮጵያ መንግስትም ቀልቡን ገዝቶ ያንን ማስተካከል ሲችል ነው።
በኢትዮጵያ የሰብአዊ መብት አያያዝ መሻሻልን አስመልክቶ ይህ ዘገባ እስከተጠናቀረበት ጊዜ ድረስ በዓለም አቀፍም ሆነ በአገር አቀፍ የሰብአዊ መብት ተሟጋቾች በኩል በይፋ የተሰጠ መግለጫ አሊያም ሪፖርት የለም። አሜሪካ በሰሜን ኢትዮጵያ ጦርነት የተነሳ በከፍተኛ ባለስልጣናት ላይ የቪዛ ክልከላ ማድረጓ ኢትዮጵያንም ከነጻ የንግድ ዕድል ተጠቃሚነት ወይንም አጓ ማገዷ አይዘነጋም።